ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን ደህና መጣችሁ። ዘቢብ ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮአችን ቆንጆ የፓስታ በአትክልት ተፈልቶ የማይጠገብ እንዲሁም ፈጣን የሆነ አሰራር አብረን እናያለን። ሙሉን ቪዲዮ እንድትከታተሉኝ ጋብዛለሁ። መልካም ቆይታ። እዚህ ጋር ውሃ ጥጃለሁ፣ ጨውና ዘይት አድርጌያለሁ። እንደ ማንኛውም አይነት ፓስታ እንደምናበስለው ነው የምናበስለው። ከዛ በኋላ ፓስታውን እኔ አልቆረጥኩትም፣ እንደዛው በቁመቱ ነው የጨመርኩት። የምፈልገውን አህል ከጨመርኩኝ በኋላ ይሄንን ገፋ አድርጌ እንዳያችሁት ክዳኑን እከድናለሁ። ለ30 ሰከንድ ለ40 ሰከንድ የሚሆን ነው የከደንኩት። ከዛ እንዳይጠባበቅብኝ በዚህ መልክ አፍታታዋለሁ። በጣም ቀላል እንዲሁም የሚጣፍጥ የፓስታ አሰራር ነው ዛሬ የምናየው። 5 ደቂቃ የሚሆን በስሎልኛል። ይሄንን ወደ ትንሿ ጋዝ አድርግና አትክልታችንን ማዘጋጀት እንጀምራለን። አትክልታችንን እስከምናዘጋጅ ድረስ ፓስታውም ይደርስልናል። እዚህ ጋር ኦሊቭ ኦይል የተወሰነ አድርጌያለሁ። ከዛ ከ6 እስከ 8 ፍሬ የሚሆን ነጭ ሽንኩርት ገርደፍ ያለ ለ30 ሰከንድ ነው የጠበስኩት። ግሪን ቢንስ ጨምሬያለሁ ከስፕሪንግ አኒየን ጋር። ፎሶሊያና አለንገኔ ሽንኩርት ነው የሚባለው በኢትዮጵያ ባለሳሳት። ከዛ ይሄንን ለ30 ሰከንድ ነው የምጠብሰው። በዚህ አጋጣሚ ለመላው ለኦርቶዶክስ እምነት ተከታይ በሀገር ውስጥም በውጭም ላላችሁ እህት ወንድሞቼ እንኳንም ለደብረ ዘይት በዓል በሰላም አደረሳችሁ። እግዚአብሔር ኢትዮጵያን ያስባት። ልክ እንደዚህ ሲጠበስልኝ ካሮት ጨምርና ለ1 ደቂቃ አንድ ላይ እጠብሰዋለሁ። ሌላው እሳቴን ፍሌሙን ሃይ አርጌ ነው ጋዙን ሃይ አርጌ ነው እየጠበስኩኝ ያለሁት። ምክንያቱም አትክልቶቹ ቀስ ብለው ሲበስሉ ውሃ ይተፋሉ። ለዛ ውሃ እንዳይተፋብኝ ብዬ ፍሌሙን ሃይ አርጌ ነው የምጠቀመው። እዚህ ጋር ዝኩኒ፣ ቤል ፔፐር፣ ከለርድ ቃሪያ አንድ ላይ እጨምራለሁ። እንዳያችሁት በጣም በፍጥነት ነው እየሰራሁት ያለሁት። ምክንያቱም የአትክልቱን ክራንቺ እንዲኖረው ነው እያደረኩኝ ያለሁት። አሁን ይሄንን እየጠበስን ጎን ለጎን ፓስታችን ደርሶልናል። ከፓስታው ላይ 2 ጭልፋ ውሃ እቀንስና ፓስታውን አጠነፍፋለሁ። ከላይ ምንም አይነት ውሃ አላደርግበትም፣ ቀዝቃዛ ውሃ አላደርግበትም ፓስታዬ ላይ። እዚህ ጋር ቢንስ ብራውትስ አለኝ። የማታገኙ ሰዎች ካላችሁ የምትፈልጉትን አይነት አትክልት መጠቀም ይቻላል። ይሄን የምታገኙም ከሆነ ደግሞ ቢንስ ብራውት በጣም ቆንጆ ለሰውነታችንም ለጤናችንም ተስማሚ የሆነ የምግብ አይነት ነው። ኢቭን ፓስታውን የማንፈልገው ከሆነ በዚህ መልክ ልክ እንደ ኖድል ሰርተነው መመገብ እንችላለን። ፒውር ሴሰሚ ኦይል አለኝ። ግማሽ የሻይ ማንኪያ የሚሆን አደርግበታለሁ። ትንሽ ስትሮንግ ነው ይሄ ጣዕሙና ለዛ ነው ግማሽ የማደርገው። ከዛ ሱፐር ዳርክ ሶያ ሶስ አለኝ። እሱንም ግማሽ የሻይ ማንኪያ ነው የምጠቀመው። ላይቱ ካገኛችሁ ላይቱን ብትጠቀሙ፣ ላይቱ ካለ በቤታችሁ እሱ ቆንጆ ነው ጣዕሙም። እንደገናም ደግሞ ከለሩንም አያበላሽብንም። ከዛ በዚህ መልክ አቀላቅለዋለሁ። በነገራችን ላይ በሰሰሚ ሲድ ኦይል መጠቀም የምትችሉ ከሆነ የምትፈልጉ ከሆነ ሙሉውን መስራት ትችላላችሁ አትክልቱን። በዛ ትንሽ ጣዕሙ ስለሚከብድ ለልጆቼ ጣዕሙን ስለማይወዱት ነው እኔ በኦሊቭ ኦይል እና እሱን የቀላቀልኩት። ከዛ እዚህ ጋር ሲዝሊንግ እናደርጋለን። ጨውና ብላክ ፔፐር ቁንዶ በርበሬ የተወሰነ ጨምራለሁ። ይሄንን ደግሞ አንድ ላይ እጠብሳለሁ። አሁን እንደምፈልገው በስሎልኛል። በጣም ቆንጆ ሆኖ ክራንቺነስ አለው። ከዛ ቅድም ቀቅለን ያስቀመጥነውን ፓስታ እንጨምራለን። ፓስታውን ከጨመርኩኝ በኋላ ቅድም የቀነስኩትን የፓስታውን ውሃ ከላይ አፈስበታለሁ። በጣም ቆንጆ ነው። ቶሎ ነው የሚያፍታታልን። ሌላ ውሃ ወይ ደግሞ ዘይትን መጠቀም አያስፈልገንም። ከዛ እያየሁኝ ነው እንግዲህ የምጨምረው ፓስታዬን። የምፈልገውን አህል ፓስታ ከጨመርኩኝ በኋላ የቀረውን የፓስታውን ውሃ እጨምራለሁ።
ፓስታና አትክልቱን ስቀላቀል እንዳያችሁት ድስቴን እኔ ወዝወዝ እያደረኩኝ ነው መቀላቀለው። ይሄ ፓስታችን እንዳይሰባበር ይረዳዋል። አሁን እሳቴን ቀንሼ ቢያንስ ለ1 ደቂቃ እጠብሰዋለሁ። አሁን ስፕሪንግ አኒየን ከላይ ጨምራለሁ። ይሄንን ደግሞ 30 ሰከንድ የሚሆን አንድ ላይ አበስለዋለሁ። ልክ ልናወጣው ስንል ብንጨምረው የተሻለ ነው ክራንቺነቱን እንድናገኘው። ከዛ አሁን እንግዲህ ያው እቀምሳለሁኝ ከማጥፋቴ በፊት ምናልባት የሚያስፈልገው ነገር ካለ። አሁን ጨው ትንሽ አንሰዋል፣ ጨው ጨምራለሁኝ የተወሰነ። ሌላው በጣም ፐርፌክት ነው። በቃ በጣም ሽታው ራሱ ልነግራችሁ አልችልም። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ተመልካቾቼ አሁን እንዳያችሁት ፓስታ በአትክልታችን ደርሶልናል። እሳቴን አጥፍቻለሁኝ። የሚያቃጥል ቃሪያ አረንጓዴውን ደግሞ ከላይ ጨምራለሁኝ። ገበታ ላይ እንገናኛለን። ተመልካቾቼ ገበታ ላይ ተገናኝተናል። እንግዲህ ፓስታ በአትክልት አሰራራችን ዛሬ ይሄንን ይመስል ነበረ። በእርግጠኝነት ትወዱታላችሁ ብዬ አምናለሁኝ። ያቀረብኩት እኔ እንግዲህ በሰላጣ ነው። በጣም ሲምፕል አድርጌ ከላይ ደግሞ ፓርስሊ ማይዶኖስ እነስነስ አድርጌበታለሁ። ይሄ ኦፕሽናል ነው። በጣም የሚያምር ቆንጆ ጣፋጭ ለሰውነታችንም ተስማሚ የሆነ የምግብ አይነት ነው ብዬ ስላሰብኩኝ ሼር አድርጌያችኋለሁ። ተወዱታላችሁ ብዬ አምናለሁኝ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁኝ። ይህንን ቪዲዮ ላይክ፣ ኮመንት ማድረጋችሁን አትርሱ። በኮመንት እንዲሁም በላይክ ለምታበረታቱኝ ዩቲዩበር እህቶቼ ቪዲዮ ሼር እያረጋችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ሼር በማድረግ ሌሎች ጋር እንዲደርስ ብታደርጉ መልካም ምኞቴ ነው። አዲሶች በዚህ አጋጣሚ ካላችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ስል በአክብሮት ተጠይቃለሁ። ያው እንግዲህ እኔ መብላት አላቆምኩም። በጣም ነው የሚጣፍጠው። ሰርታችሁ ተመገቡልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ አብሬያችሁ የነበርኩኝ ዘቢብ ነኝ። መልካሙን ሁሉ ተመኘው። ቸር ሰንብቱልኝ።